የኢትዮጵያውያን እዳና በረከት ምንጩ ትርክት መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ይህንን ያሉት በማዘ ጥበባት ዲያቆን ዳንኤል ክብረት በተጻፈው ለትርክት እዳና በረከት የመጽሐፍት ምርቃት ላይ ነው። ዘገባው የኢዜአ ነው። መሰረት መቅጫ ታቀርበዋለች። በመዋዘ ጥበባት ዲያቆን ዳንኤል ክብረት በተጻፈው የትርክት እዳና በረከት የመጽሐፍ ምረቃ ላይ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን እዳና በረከት መነሻው ትርክት መሆኑን ተናግረዋል። የኢትዮጵያን አሁናዊ ሁኔታ ስንመለከት የኢኮኖሚ ስብራት፣ የታሪክ ስብራት፣ አብሮ የመሳቅ የመብላት ማዴ መጋራት ልምምድና ባህል ስብራት ሁሉ ትርክት ነው። ሰዎች ታሪክን ሲጽፉ ስለሚያዳሉ፣ ታሪክን ሲጽፉ ራሳቸውን እዚያ ውስጥ አጉልተው ስለሚያሳዩ፣ ሌሎችን በማስቀየም ከመሰብሰብ ይልቅ የመበተን ነጠላ ትርክትን የመትከል ልምምዳችን ይኸው እንዲህ በፍቅር እንዳንሰባሰብ በእጅጉ ጎድቷል። ይህንን ጉዳይ መለስ ብለን እንድናስተውል የሚያግዝ ሀሳቦች በዚህ መጽሐፍ ተዳሰዋል። ኢትዮጵያን ታሪክን ከእውነት ጋር ልንመረምር ይገባል ያሉት ጠቅላይ ሚኒስትሩ እውነትን ለማወቅ የሚተጋ ማንነት መፍጠር ይገባል ብለዋል። እኛ ተዋህደን የኖርን ህዝቦች መስካሪ በማያስፈልገው ሁኔታ አንዳችን በሌላችን ውስጥ መኖራችን እየታየ የመለያየትን መልእክት ራሳችን ፈጥረን ራሳችን ደርሰን ደራሲም ሰይመንለት ሳንሸማቀቅ ስለምንዘራ አሁን ያለንበት መከራ ያለንበት ጣጣ ለኢትዮጵያውያን እጅግ አሳሳቢው በሽታ ትርክት የወለደው መሆኑን ለማመላከት ብቸኛው መንገድ ይህንን መጽሐፍ በጥንቃቄ ማንበብ ነው። ባንዲራም ጠባብነትም ትምክህትም ፌዴራሊዝም ሁሉም ነገር ተጽፏል እዚህ መጽሐፍ ውስጥ። ከሁሉ በላይ ኦነግን ይገምግም ችግር የለውም፣ ቲፒኤልኤፍን ይገምግም ችግር የለውም። ደራሲው ደፋር ነው፣ እኛንም ሞክሮናል። ካነበብነው በኋላ እንግዲህ እንዳስፈላጊነቱ ያልነካካው ኤሪያ የለም። ደጋግሜ አንብቤዋለሁ። የዳንኤል ጽሁፎች የማንበብ እድል ብዙ ጊዜ ያጋጥመኛል። እውነት ለመናገር ዳኒ፣ ወይም አሁን መጽሐፍ ጀምረሃል ወይም ይሄኛው ስዕል ነው የዚህ ከዚህ ቀደሙ መጽሐፍ ነው ቢባል ተገቢ ይመስለኛል። የታሪክ እስረኞች በስተናል፣ ነገር ግን ታሪክ የምንማርበት እንጂ የምንጣላበት ሊሆን አይገባም ሲሉም ጠቅላይ ሚኒስትሩ አክለዋል። የተከበራችሁ ኢትዮጵያውያን፣ በሌሉ ገዢዎች አንጣላ። እነሱ ወደማይመለሱበት ሄደዋል። ቢያጠፉም ቢያለሙም ከእንግዲህ በኋላ ፈራጁ እሱ ፈጣሪ እንጂ እኛ አይደለንም። ስለ እነሱ ስንጨቃጨቅ ልጆቻችንን አገር አልቦ እንዳናደርግ፣ ታሪክ የምንማርበት ታሪክ ወደኋላ መለስ ብለን እውቀት የምንገበኝበት እንጂ ታሪክ እስረኛ ሊያደርገን አይገባም። የታሪክ እስረኞች በስተናል። ትናንትና ውስጥ ውለን የምናድር ትናንትናን የምናመነዥግ የምናኝክ ነገን ለማየት የምንቸገር በጣም በርካታ ሰዎች አሉ። ኢትዮጵያን የሚያኮራ ታሪክ እንዳላቸው ሊዘነጉ እንደማይገባም አንስተዋል። ኢትዮጵያውያን የሚያኮራ ታሪክ አለን። ኢትዮጵያውያን ስናልፍ ስናገድም ያጠፋናቸው በርካታ ሰዎች አሉ። እስካሁን ኢትዮጵያ ውስጥ ሰው እንጂ መልአክ ተሹሞ አያውቅም። ስሙን ብታሳምሩም ብታሳንሱም ሰው ነው። ሰው ደግሞ ደካማ ነው። ሰው ደግሞ አምላኩን የከዳ ነው። ሰው ደካማ ስለሆነ ያጠፋል፣ ያለማል። በማን ላይ? በእናቱ ላይ፣ በሚስቱ ላይ፣ በልጁ ላይ፣ እንኳን በእናንተ ላይ። የትርክት እዳና በረከት የተሰኘው መጽሐፍ የኢትዮጵያን እዳና በረከቶችን የሚያሳይ መሆኑንም ገልጸዋል። መዋዘ ጥበባት ብሎ ያወጡት ሰውዬ ማን ነበሩ ብዬ ጠይቄው ነበር። ትክክለኛ ስም ስላወጡለት ያንም በዚህ መጽሐፍ ስለገለጠው እሳቸውም እንኳን ደስ ያላቸው። መዋዘ ጥበባትም መጽሐፍ ሳይሆን የጻፍከው ኢትዮጵያን ነው የሳልካት። ሁለት ነገር ነው ያየሁበት። የተሳለች ኢትዮጵያ በዚህ መጽሐፍ ውስጥ አለች። እንደገና የተገለጠው ደራሲ ደግሞ በዚህ መጽሐፍ ውስጥ አለ። ኢትዮጵያን ለማወቅ ለመገንዘብ የሚፈልግ ሰው ካለ እንኳን ፖለቲካ የሚጫወት እዛ አካባቢ የሚያጅብም ሰው ቢሆን የግድ ይህንን መጽሐፍ ማንበብ አለበት። የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳይ አማካሪ ሚኒስትር መዋዘ ጥበባት ዲያቆን ዳንኤል ክብረት የትርክት እዳና በረከት ከተሰኘው መጽሐፋቸው በተጨማሪ 34 መጽሐፍትን ለንባብ አብቅተዋል።